ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሰራ ዩቲዩብ ቻናል ተከታታዮች ሁላችሁም በያላችሁበት ሰላማችሁ ብዝት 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 ይበል። እንደት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው። እንዲሁም ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ሁላችሁም ሰራ ዩቲዩብን በጣም ነው የማመሰግነው። ሰራ ዩቲዩብ ብላችሁ ሰርች አድርጋችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ አበረታቱኝ። ያው ሴቶችን አበረታታ በሚለው ማለት ነው። አበረታቱኝ፣ ሀሳብ የከተመቻችሁ ሸር አድርጉልኝ ማለት ነው፣ ሁላችሁም ማለት ነው። እንዲሁም እስካሁን ሀሳብ አስተያየት የሰጣችሁኝ አይዞሽ በርቺ ያላችሁልኝ ያላችሁም አላችሁ። አንዳንዶች ደግሞ ሁልጊዜ በሴት ላይ ነው ቪዲዮ የምትሰሪው ሌላ ሀሳብ ቀይሬ ያላችሁኝም አላችሁ። ብዙዎች እንደዚህ ላላችሁ ሴቶች፣ እውነት ለመናገር እኛ ሴቶች ብዙ ጥፋት አለብን ብዬ አምናለሁ። ምክንያቱም የሰው ልጅ ጥፋቱን ሲያምን ወደ ተሻለ ነገር እንደሚሄድ ይታወቃል ማለት ነው። እኛ ግን ጥፋታችንን ታላመንን ነገም ሌላ ጥፋት እንደምንደግም ይሄ ምንም አይነት ጥርጥር የለውም ማለት ነው። እና ሁልጊዜም ቢሆን ጥፋታችንን እንመን። ለዚህ ሁሉ መንስኤ እኛ ሴቶች ነን። በተለይ በስደት አገር ለሚፈጠረው ሁሉ መንስኤ ሴቶች ነን ነው የምለው። ለምን ብዙ ሴቶች ትዳራቸው የሚፋቱት በእኛ በሴቶች ምክንያት ነው። ትዳር ያለው ወንድ እንጀናጀናለን፣ የራሱን ሕይወት የሚኖር ወንድ እንፈትነዋለን። በተለያዩ ቦታ እየፈተን እኛ ራሳችን ስልክ ፈልገን እየደወልን እና የሚዋደዱ ሰዎችን እናለያያለን እኛ ሴቶች ማለት ነው፣ ከራሴ ጨምሮ። እና እንዲህ አይነት ተግባር ይቅርብን። ምክንያቱም የራሳችንን ፈጣሪ ያለልን የእኛን እናገኛለን። ግን በሰው ህይወት እየገባን ይሄ ቅናት፣ ሰውን መሐሰድ ነገር አለ። ያን ነገር አናድርግ እህቶች ማለት ነው። እና እኔ አንድ ሰሞኑን የሰማሁት ታሪክ አለኝና እሱ ምንድን ነው እንደ እንትን ላንሳላችሁ እንጂ ታሪኩን ላወራው አይደለም፣ በሌላ ቪዲዮ አወራችኋለሁ ማለት ነው። እና ሶስት ልጆች አላት። እነዚያን ሶስት ልጆች እንግዲህ ባሏ ጥሎባት ሄዷል አሁን ላይ ማለት ነው። ምክንያቱም ሌላ ሴት ተጀናጅ ነው ሶስት ልጆቹን ሜዳ ላይ አፍሶ ይህ ሰው ሄዷል ማለት ነው። እና እሷ ደግሞ በሰው ሀገር ሶስት ልጆች ማሳደግ በጣም ተቸግራ ያለች ሴት ነች። እና እኛ በተቻለን እያገዝናት ነው አሁን ያለ ነው። እና ይህ ነገር ይህ ተግባር ጥሩ ነው ወይ? ወላሂ ነው የምላችሁ ሴቶች፣ ሀያ ይኑራችሁ ከራሴ ጀምሮ። በጣም ሀያ አተናል ማለት ነው። አንዱ በቃ አንዴ በኢሞ አንዴ ባገኘ ነው አጋጣሚ ሶሻል ሚዲያ የምናገኘውን ወንድ እሱ ራሱ ሳይፈልገን እኛ ራሱ ፈትነን እንደምንም ብለን ማለት ነው ህይወቱን ማበላሸት የምንፈልግ ሴቶች አለን። የራሱ ህይወት እያለው እንኳ በሆነ ነገር ህይወቱን ለማበላሸት የምንሄድ ሴቶች አለን። ስለዚህ እንዴት በሴት ላይ ቪዲዮ አትስሪ? ሁልጊዜ በሴት ነው አንቺ የምትሳደቢው። አንቺ እንደዚህ አልተሳደብኩም። በእርግጥ ሴቶችን ነው ቪዲዮ የምትሰሪው። ከዚህ በኋላ እውቀት የለሽም ያላችሁኝም አላችሁ። እና ምንድን ነው እውቀት የለሽም ወይ የምትሉ ሴቶችም አላችሁ። እውነት አለመረዳት ይመስለኛል ይህ ነገር። ለምንድን ነው ሴቶችን አልተሳደብኩም፣ ግን እኛ ሴቶች መጀመሪያ ራሳችንን እንዴት አድርገን መቅረጽ አለብን የሚለውን ማሰብ አለብን። ጊዜ ሰጥተን ከምናወራ ዝም ብለን ከምንጀናጀን የሰው ህይወት ከምናበላሽ እስኪ ራሳችንን እንመለስ። ወደ ራሳችን ተመልሰን ምንድን ነው እያደረግን ያለ ነው ብለን ራሳችንን ማወቅ አለብን ማለት ነው እንጂ ሌላ ነገር አይደለም። እኔ የተናገርኩት አይኪድ ያው ስለ ሴት ቪዲዮ እሰራለሁ ብዙ ጊዜና እኔም ሴት ነኝ። ለምንድን ነው ሴት ሆነን ስለምናጠፋ ነው። ለምንድን ነው በወንድ ላይ ቪዲዮ የማልሰራው? አንድ ወንድ ልጅ ታልጀነጀንሽው ካላወራሽው አንቺ ቦታ ካልሰጠሽው መጥቶ አናትሽ ላይ አይወጣብሽም። ይሄ የታወቀ ነው። የትም ቦታ አንቺ ፈልገሽ ሂደሽ ነው አደለ? ስለዚህ እንዴት ብዙ ጊዜ አንዳንድ ሴቶች ላይ በጣም ነው የምገረመው ቪዲዮ ሳይ እንደዚህ አረገኝ እንዲህ አረገኝ እንዲህ አረገኝ የማይባል ነገር የምታወሩ ሴቶች አላችሁ። ግን ጥፋተኞቹ እናንተ ናችሁ። እውነት እናንተ ናችሁ። ማንም ሰው ጥፋተኛ የለም። ወንዶች ጥፋተኛ አይደሉም። ለምን? ትዳር አጋር እያለው እኛ በእነሱ ላይ መደረብ ያምረናል። ልጆቹን ትቶ ሚስቱን ትቶ አንቺ ጋር ሊመጣ ይችላል። ግን ነገ ደግሞ አንቺንም ትቶሽ እንደሚሄድ ማሰብ አለብሽ። ለምን? ዛሬ ከልጆቹ ሜዳ ላይ ጥሎ የሄደ ወንድ ነገ ለአንቺ ምንም ነገር ዋስትና የለሽም ላለመሄዱ ይሄዳል። ምንም አትጠራጠር፣ ይሄዳል። በቃ እውነት ነው የምልሽ። እና ይህ ሰው እንደ አይነትን ሰው እየገባን ህይወታቸውን አናበላሽ።
እህቶቻችን ሜንታል እየሆኑ ነው። ብዙ እህቶቻችን ታላማቸው እየተዘናጉ ነው። በጣም በብዙ የሚቆጠሩ በመቶ የሚቆጠሩ እህቶቻችን አላማቸውን ዘንግተው ሺሻ የሚባል ሱስ ይዟቸው በጣም በጣም የዘቀጠ ውስጥ የዘቀጠ ኑሮ የሚኖሩ ሴቶችን ያውቃለሁኝ። ለምን? ውስጣቸው ስለተጎዳ፣ ውስጣቸው ስለተረበሸ ማለት ነው። የሚወዱትን ሰው ማጣት በጣም ከባድ ነው። ራሳቸውን መልሰው ማቋቋም በጣም ይከብዳቸዋል። ምክንያቱም አንቺም ሴት ነሽ፣ ነገ ሲደርስብሽ ታየዋለሽ። ግን በሰው ላይ የምትቀልዱ ሴቶች ይሄንን ተግባራችሁ ልታቆሙ ይገባል ማለት ነው። ምክንያቱም ሁሉም ሰው የራሱ የሆነ ነገር አለው። ግን ሰው ላይ ሄዳችሁ ፊት አትበሉ። የሰው የምታዩት አትቅኑ፣ እውነት አትቅኑ። ቅናት እኮ ነው እንጂ እህትሽ እያለቀሰች ህፃን ልጆች እያለቀሱ እሷን ፍታና እኔን አግባኝ፣ እሷን ተዋትና እኔ ጋና፣ እኔ ቤት አለኝ፣ እኔ ምናምን ገንዘብሽን አይቶ ሊመጣልሽ ይችላል። እውነት መኝኝ ነገ ይመለሳል። ይሄ የታወቀ ነው። ገንዘብ ጊዜያዊ ነው፣ ፍቅር ግን አብሮ የሚዘልቅ ነው ማለት ነው። እና ብዙ ሴቶች ፍቅር የሚባለውን ነገር ራሱ አታውቁትም። መዋደድ የሚባለውን ነገር የሰው ልጅ ሲዋደድ ነው አብረው የሚኖረው። ካልወደድሽ አንድ ወንድ አንድ ቀንም አንቺን ለአንድ ቀን ራሱ ኒካ አድርጎ የሚያገባሽ አይመስለኝም። እውነት ካልወደድሽ ማለት ነው። ሲወድሽ ነው የሚያገባሽ። ስለዚህ እንደው እንደምንም ብላችሁ አስመስላችሁ ምናምን የሰው ባል አትቀሙ፣ አትውሰዱ። የእውነት ነው የምላችሁ። ለምን ለልጆቹ ያልሆነ ለእናንተ አይሆናችሁም። ነገ ከነገ ወዲያ ተመልሶ ሲሄድ የእናንተም ህይወት ይበላሻል። እና እንዲህ የምታደርጉ ሴቶች ስርዓት ሊኖራችሁ ይችላል ይገባል ማለት ነው። እና አራት አምስት የምታገቡም ሴቶች አላችሁ፣ አገር ውስጥ ትዳር አላችሁ፣ ልጆች አላችሁ፣ ልጅ የለንም እንደዚህ በቃ ትትትትት ብላችሁ የሴት ብቻ የወንድ ብቻ እኮ አይደለም ባለጌ፣ የሴትም ባለጌ እኮ በጣም አለን። እውነት በጣም ስነ ስርዓት ልንይዝ የሚገባ በጣም ስነ ስርዓት ሊይዙ የሚገባ ሴቶች እኮ አሉ፣ በጣም የወረዱ ማለት ነው። ሳውዲ አረቢያ ተቀምጠው ትንሽ ሴቶች ባጠፉት ብዙ ሀበሾች የምንሰደበው በባለጌ ሴቶች ነው አይደለ? በጣም የወረደ ስነ ምግባራቸው የወረደ ሴቶችም አሉ። እነዛ ራሳቸውን ታልቀረጹ እንዴት ነው ነገ ሴት ማለት ነው ቀና ብሎ እኔ እንደዚህ ነኝ ብሎ ለመናገር በጣም ነው የሚከብደው። እንዴት ብዬ ነው እኔ ቀና ብዬ ራሴን እንደዚህ እንደዚህ ነው ብዬ የምናገረው? የሰው ልጅ በትንሽ ነገር የሚያየውን ሁሉንም ነው የሚያዳርሰው። አንቺ እንደዚህ ነገ አንቺ እንደዚህ ነሽ አንቺ እንደዚህ ነሽ። በቃ የሳውዲ ሴት ለትዳር አትሆንም እስከመባል እኮ ደርሰናል አይደለ? ለምንድን ነው? ስለሚያውቁ ነው። ብዙ ሴቶች ስነ ልቦናቸው የሚጎዳው ለምንድን ነው? ከትዳራቸው ተፋተው ልጆቻቸውን ይዘው ማሳደግ ከብዷቸው ነገን እንዴት አድርገው መኖር በቃ እንዳለ ህይወታቸው የተበላሸባቸው ሴቶች በጣም ብዙ ናቸው። ያላስፈላጊ ሱስ ውስጥ የገቡ ሴቶች በጣም ብዙ ናቸው። እነዚህ እህቶችሽ አይደለም? እህቶቻችን ናቸው። ለምን ያ ሰው ትዳር እያለው ለምንድን ነው የምደረበው? እኔ ለምንድን ነው ያን ሰው በባሌ በቦሌ ብዬ ህይወቱን የማበላሽበት? ለምን የዛንም ህይወት እኮ አበላሽቼ ደግሞ አብረው እኮ አይኖሩም። ነገ ከነገ ወዲያ ደግሞ እንደተለመደው ወደ አንዱ ይሄዳሉ። ግን እዚህ ያለውን ህይወት ታጠፋላችሁ። እናንተ ልምዳችሁ ከሆነ እንደፈለጋችሁ መሄድ ትችላላችሁ። ግን እዚህ የህፃናትን ህይወት አስቡ፣ የእህቶቻችሁን እንባ አስቡ። እህቶቻችሁ እያለቀሱ ጥሩ አይደለም። እኔ ያገኘኋት ልጅ በጣም ነው ያስለቀሰችኝ። ሶስት ልጆች አሉኝ፣ ግን ምንም ነገር የለኝም። እሱም ጥሎ ይሄዷል፣ ሌላ ሴት አግብቶ ሌላ ሴት ወዶ እኔን ቁጭ አድርጎ ሄደ ከነ ልጆች። የቤት ኪራይ ራሱ በጣም ውድ ነው ያለችው። እና የተጣላቸው እንዲህ አይነት ወንዶች ደግሞ በሁለተኛ ቪዲዮ ላይ አመጣበታለሁ። ሴቶችን ብቻ አይደለም ወንዶችም ማለት ነው። እንዲህ የምታረጉ ሴቶች ግን አደብ ያዙ። እንደዚህ የምታረጉ ሴቶች ማለት ነው እውነት ትንሽ ህሊና የሚባል ነገር ይኑራችሁ። እናንተ ዛሬ ያረጋችሁት ነገር ነገ ላይ ዙሮ መከፈላችሁ አይቀርም። ጊዜ ሁለት ነው። አንዳንድ ጊዜ በእናንተ ሲሆን፣ አንዳንድ ጊዜ ደግሞ በሌላው ይሆናል። ስለዚህ እህቶቻችሁን ታደጉ። እንዲህ አይነት ባህሪ ይቅርባችሁ። ማንነቱን ታታቆ ወደ ትዳር አትሄዱ። እውነት ማንነቱን አውቃችሁ ከዛ በኋላ ያን ሰው አግቡት። ይሄ በፌስቡክ በምናምን 99 ሴት የሚያወራ ወንድ አግኝተሽ አምነሽ እብድ አትበይ።
አንቺን ብቻ አይደለም የሚያወራው በነፃ ሚዲያ፣ ያችንም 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 ያወራል። ይሄን ማወቅ አለብሽ። ስለዚህ ምንድነው ማድረግ ያለብሽ? መጠንቀቅ፣ ምን አለ ብሎ ማጥናት አለብሽ እንጂ ዝም ብለሽ ያገኘሽውን ሁሉ ለትዳር አሎ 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 አትበይ። ሁልጊዜ የምናገረው ንግግር አለ፣ ትዳር ፈጣሪ ሲል ብቻ ነው። እናንተ ስለፈለጋችሁ አይደለም። ማንም ሰው ትዳርን ስለፈለገ ሳይሆን ፈጣሪ ሲል የሰው ልጅ ሁሉ ነገር ይሆናል።